ክብሯና ክብሯቲ በባላገሩ ቴሌቪዥን የሚቀርብላችሁ አንድሮሜዳ ቴሌቪዥን መርሃ ግብር ነው። እኔም ዶክተር ኦዳስ ታደሰ እኔም ዶክተር ጌትነት ፈለቀ ተወዳጅ ሆነውን ምርጥ መርሃ ግብራችን አሁን ጀምረናል። ለምሳሌ ታሳስ 5/1945 በጠፊው የብራራ 19 አውሮፕላኖች ውስጥ ካብራሮቹ ከተዘረዘሩት የመጨረሻ ቀናት ውስጥ የሚከተሉት ይገኙበታል። እኛም እነርሱን ወክለን ያሉትን ቃል በቃል እንነግራችኋለን። እንግዲህ ምናልባት ተመልካቾቻችን የስልክ ጥሪ ስለሚሆን እንደ ስልክ እናደርገው እንዴ ዶክተር? ይሻላል መስለኛል። ምክንያቱም በመጨረሻው ሰዓት ነው የመጨረሻ ንግግር ነውና የሰዎቹ የመጨረሻ ቃላት ስለሆነ በጣም ትንሽ የሚከብድ ይመስለኛልና እኔ ማስበው ምንድነው በዛ ሰዓት ይያሉ ምን ያሰቡ ሊሆን ይችላል ምንስ ይያዩ ሊሆን ይችላል የሚለው ነው። የመጀመሪያው ጥሪ ሄሎ ያስቸኳይ ጥሪ ነው መሬት አይታየንም ከበራራ መስመራችን ይወጣን ይመስላል ብሎ አንዱ ያስተላለፈው መልእክት ይገር ሌላው ያለንበት ቦታ የት እንደሆነ እርግጠኞች አይደለንም መንገዱ ተፋን ይመስላል። ይያገርም እንግዲህ መንገዱ ምን ያህል እንደጠፋቸው እንደተሰወራቸው የሚያሳይ የመጨረሻ በሞትና በህይወት መካከል ያለ አስፈሪ ድምጽ ነው። አንደኛው ደግሞ ይገርመኝ ምራቤት አቅጣጫ እንደሆነ አናውቅም ሁሉም ነገር ትክክል አይደለም ይገርማል ብሎ ደግሞ ያቋረጠ አንድ እንትን አለ። ይገርም ነገር ነው። ሌላው ደግሞ ምን ብሎ እንትን ብሏል ያኑስ እንኳን የተለመደ መልኩን አልያዘም ይነገ ጀስት በቃ ጨርሶታል። ውቅያኖስ እንኳን የተለመደ መልኩን አልያዘም። ይሄ እንግዲህ የሊቃ ሀመር ነው መርከብ ሚነዳ ነው ድንገት ነገሩ ሁሉ ከመኖር ወደ አለመኖር ሲለወጥበት ግራ የተጋባ ቀረሶ አልታያቸውም ሊሆን ይችላል በነገራችን ላይ እዚያ ነገርም ስለሚያቀጥም አዎ ምን እንደሆነ ግራ አጋብቷቸዋል። ይሄ ደግሞ የሚገርመኝ ቀጥ ለተመልካቾቻችን የማቀርብላችሁ አስገራሚ ነው። እኔን ተከትላችሁ አትምጡ ከሌላ ዓለም የመጡ ይመስላሉ። ይሄ ምን ታየዋል? ይሄ እንኳን ያስፈራል። ያስፈራል እንግዲህ ኤሊያንስ ብለን ብዙ ጊዜ አወርተናል። ዩፎ ኤሊያንስ ተወሰነ እንግዲህ ሌላ ባዕድ አካል እየተከተላቸው መሆኑን ነው ሊያሳይ ይችላል። ከሌላ ዓለም የመጡ ይመስላሉ እኔን ተከትላችሁ አትምጡ ብሎ ነው ያስተላለፈውና ይሄ ትንሽ እኔ በጣም የሆነ እንትን ይሰጠኛል ውስጤ ምድል ሊሆን ይችላል የሚለው እስካሁን ለኔ ምንቆቅልሽ ነው። ተመልካቾቻችንም በየቤታቸው ሆነው እስቲ ያስቡት እኔን ተከትላችሁ አትምጡ ከሌላ ዓለም የመጡ ይመስላሉ የሚል መልእክት ነው ከአንዱ ከተሰዋሪዎቹ መካከል በድምጽ መልእክት ያስተላለፈው። አንዳንድ ዘገባዎችና ተጨማሪ መረጃዎች እንደሚያሳዩት ደግሞ ከበራ 19 የተሰሙት የመጨረሻ ቃላት እንዲህ የሚሉ ነበሩ። እንደምታየው ከሆነ እኛ ብሎ እንደዚህ አቋርጧል። ግራ ገብቶታል ይመስለኛል። በሌላ ቦታ ተመዝግቦ ያለው ደግሞ እንዲህ ይላል ለተመልካቾቻችን አሰማቸዋለሁ። ወደ ነጩ ሀየገባን ነው ሙሉ በሙሉ መንገስተናል ለለዚህ በራራ 19 መልእክት ነው ተብሎ ከመቆጣጠሪያ ክፍል የተገኘው መረጃ። ሌላው ደግሞ ከ9000 ጫማ በላይ ኃይለኛ ነፋስ መኖሩን ገልጾ አብቅቷል አንዱ። እንግዲህ ክብራን ተመልካቾቻችን እስኪ በቀጣይ ደግሞ ከሞት የተረፉ ሰዎች የሰጡትን ምስክርነት እንመልከት። በርሙዳ ውስጥ በተከሰቱት ብዙዎች ክስተቶች ለምስክርነት እንኳን ብዙ የተረፉ ሰው የለም ግን ቢያንስ የተረፉትን እስቲ አው ያሳዝናል። ብዙ ሰዎች ነው የተሰወሩት ግን እንግዲህ አንዳንድ ድለኛ ሆኖ ከዚህ ከሞት ወር ከመሰወር የሚያመልጣል እንግዲህ ድል ይሁን አይሁን ባላቅም በቅርቡ ጊዜያት ግን በርሙዳ ላይ ደረሰባቸውን አንዳንድ የመሰወር ነገሮችን በተለይ ከመሰወርም የተረፉ ብለን ብናየው እና ያመለጡ ሰዎች ብለን ብናየው የቻሉበትን ድብቅ ምስጢሮችን ነበር ለዘመናት አመቀው ቆይተው ያው የተወሰኑት ተናግረዋል። በተለይ የአውሮፕላን አብራሪዎች የመርከብ ካፒቴኖች የተወሰኑ ነገሮች መናገራቸው ስለቦታው የተወሰነ ነገርና ፍንጭ ሰጥቷል። ይሄንን ትንሽ ብንዳስስላችሁ መልካም ይመስለኛል። ጥሩ። ከነዚህ ሰዎች ውስጥ መርከበኛው ካፕቴን ሊቃ ሀመር ዶን ሄንሪ ይገኝበታል። ዶን ሄንሪ ከሁለተኛው ዓለም ጦርነት ጀምሮ በዙ ሊቃ ሀመር ካፕቴንነት ከፍተኛ ልምድ ያለው ሲሆን በ1966 ግን በቤርሙዳ በኩል ያለፈ አስደናቂ ነገር ገጥሞት አልፏል። በመርከባቸው ላይም የነበረውን እንደዚህ ብሎ ገልጾታል። እንግዲህ ልግለጽላቸው ለተመልካቾቻችን መልካም ይመስለኛል እና እኔ አሁን በሱ ቦታ በሆነ የሚለውን ሁላቸውም እንዲያስቡ ነው። አሁን ይሄን ስናገር በሱ ቦታ በሆነስ በዛ ሰዓት የሚለውን ነገር ተመልካቾቻችንም አብረው ቤታቸው ነው እንዲወያዩ እመኛለሁ። በተለይ እንግዲህ ቃል በቃል የተናገረው ከፖርቶሪኮ ወደ ማያሚ ሎደርዴን ያመራል ነበር ቃል ላይ ከሰዓት በኋላ ድንገት ነገሮች ተቀያየሩ ይላል። አቅጣጫ ጠቋሚ ኮምፓስ በፍጥነት ይሽከረከራል እንዲሆኑ አይቻላቅም ግንኙነት ሁሉ ተቋረጠ
ጄኔሬተሮቹ ቀጥ ሲሉ አምፖሎቹን ጨምሮ ኤሌክትሪክ ሲስተሞቹ ሁሉ ጸጥ አሉ። ወደ ውጭ ወጣስ ሌላ ተአምር ማየት ጀመርኩ። ሰማይና ውቅያኖስ የሚገናኙበት አድማስ የለም። ሰማዩ የት እንደሚያልቅ ውቅያኖሱ የት ጋር እንደሚጀምር በፍጹም አይታይም። ውቅያኖስም ሆነ ሰማይ የሌለ አይነት ነገር ሆኖ ነው የሚታየው። ወይንም ደግሞ ሁለቱም ተገጣጥመው ያለው አይነት ነገር ነው የሚመስለው። ወደ ባህሩ ስመለከት ይላል ወተት የመሰለ አረፋ ጭጋግ ነገር ነው የሚታየው። መርከቡ ውስጥ ሆነን በሁለት አቅጣጫ እንደምንጎተት አይነት ስሜት ነበረው። በመጨረሻም ጭጋብ የሚመስለው ነገር ሲሄድ መሳሪያዎቹ ሁሉ መስራት ጀመሩ ይላል። አይገርምም ይሄ ነገር? ይሄ ተአምር ነው። የሚገርም ነገር ነው። ተአምር ነው። እንዴት መሳሪያዎቹ ቆሙ? ያ ጭጋግ ሲያልፍ እንዴት መሳሪያዎቹ መስራት ጀመሩ? አሁን እንግዲህ ይሄ ብዙ ኢንፎርሜሽን ያዘው በነገራችን ላይ ብዙ የሚያመራምር ነገር ነው። እምቅ ያለ ነገር ነው የሚታየኝ የዚህ አባባል ላይ። ምንድን ነው ጭጋጉ? እንዴት ድንገት መሳሪያዎቹ እና ውቅያኖሱና ሰማይ እንዴት የተጋጠመ ሊመስለው ቻለ? ይሄ በጣም ምስጢራዊ ነገር ነው። ምናልባት ዶክተር ምትጨምርላቸው ነገር ካለ ጨምርላቸው። ጥሩ። አንድ አውሮፕላን አብራሪ ደግሞ እዛው አውሮፕላን ውስጥ የሚመነጭ ይመስል ከፍተኛ ብርሃን በመፈጠሩ የአውሮፕላኑ መቆጣጠሪያ መሳሪያዎች ሁሉ በትክክል ለማንበብ እንደተቸገረ ለዚህ ተናግሯል። ይንቦገቦግ የነበረው ኃይለኛ ብርሃንም ከአምስት ደቂቃ በኋላ አካባቢ መጥፋቱን የተዛቡ አውሮፕላን የተለያዩ አካላትም እንደዚሁ ወደ ቀድሞ አሰራራቸው መመለሳቸው እንደዚሁ ሪፖርት አድርጓል። በወቅቱ የሚገርም ነው። እንዴት አሁን ለምሳሌ ካሜራ ሲስተሙ ድንገት ቆሞ የሆነ ነገር ካለፈ በኋላ ድንገት ቢሰራ አይነት እኮ ነው። ይሄ በጣም አስገራሚ ነገር ነው። የአውሮፕላን አጠቃላይ መሳሪያዎቹ ድንገት ይቆማሉ፣ ድንገት ይሰራሉ። የመርከቦቹም ድንገት ይቆማሉ፣ ከሆነ ክስተት በኋላ ድንገት መስራት ይጀምራሉ። ስለዚህ እነዛ መሳሪያዎችን እንዳይንቀሳቀሱ የሚያደርግ ነገር ኃይል ያለ እኔ ይመስለኛል። እንግዲህ ይህ አብራሪ እንደሚለው አብራሪ እሱን አይነት ገጠመኝ ብዙ አብራሪዎች እንዳላቸው ግን ለመንገር ፈቃደኛ ለመሆናቸውን ነው በዝርዝር ያስረዳው። ሌሎች ፓይለቶችና የመርከብ ካፒቴኖች እንዲሁ በሌሊት ምንነታቸው ያልታወቁ በጣም የሚያብረቀርቁ ብርሃኖችን ማየታቸው ደግሞ እጅግ አስገራሚ አድርጎታል። ይሄ ከኮሎምቦስ ጋር ማየት እንችላለን? አዎ፣ ከዛ ጋር እንግዲህ ብዙ በነገራችን ላይ ብዙ ኢንፎርሜሽን ነው በአንዴ የሚይዘው። የሆነ ልዩ ኃይልም እንዳለ የሚያመልክት ነገር ነው ያለው። ምክንያቱም ነገሮች ለመንቀሳቀስ ኃይል ያስፈልጋቸዋል። ስለዚህ የተለየ ነገር አለ እንደማለት ነው። እንዳልከው ከኮሎምቦስ እንትን ጋር ሊያያዝ ይችላል። ተመልካቾች ሽም ብዙ ምራምር ያለባቸው ይመስለኛል። ቅድም ግን የሚገርም ዶክተር፣ ሰማዩና ውቅያኖሱ የተጋጠመ ይመስላል የሚለው ላይ የሆነ ኢትዮጵያዊ ጽሁፍ አለ። እሱም በኋላ ለተመልካቾቻችን ብናቀርብላቸው። እኔ በጣም ከሚገርመኝ ነገር እኔ ስለ ቤርሙዳ ትሪያንግል ፍንጭ ይሰጣል የሚል ሀሳብ አለኝ እና ያ ሊሆን ይችላል የሚል መላምት ነው። አሁንም ያ ነው ልል አልችልም። ዓለምም ራሱ አልወሰነበትም። ግን ለተመልካቾቻችን ደግሞ ኢትዮጵያዊ ዶክመንትን እናቀርብላቸዋል። እስቲ የተወሰነ ነገር ብታካፍለን ደስ ይለናል። ጥሩ። አውሮፕላኖችና መርከቦች የሚጠፉበት ምክንያት ወይ መላምቶች ስናነሳ ብዙዎች ልክ ከመሰወራቸው በፊት የአቅጣጫ መቆጣጠሪያ መሳሪያዎቻቸው ወይም ኮምፓሶች ከቁጥጥር ውጪ እንደሆኑባቸው ሲያሳውቁ፣ አንዳንዶች ደግሞ የመቆጣጠሪያ መሳሪያዎቻቸው እንደማይሰሩ ያሳውቃሉ። ሌሎችም ያጋጠማቸውን ሁሉ ተናግረዋል። በአጠቃላይ ግን ከተከሰቱት ሁኔታዎች በመነሳት ሰዎች በጣም ብዙ ሀሳቦችና ሳይንሳዊ መላምቶችን ሰጥተዋል። አሁንም እየሰጡ ይገኛሉ። ከተነሱ መላምቶች ውስጥ እንግዲህ የተወሰኑትን ማናገር የሚያስፈልግ ይመስለኛል። መልካም ይመስለኛል። ምክንያቱም ምን ሊሆን ይችላል፣ ተመልካቾቻችን ይወያዩበት። እኛ ሳይንሳዊ መላምቶችን እናቀርባለን። ከዛ በተጨማሪ ያሉትን ነገሮች ደግሞ አመክንያዊ፣ ኢአመክንያዊ፣ ሀሳባዊ ብለን ከፋፍለን ብናቀርብላቸው ጥሩ ነው። እንግዲህ ክቡራን ተመልካቾቻችን ምን ሊሆን ይችላል ተብለው ከተሰጡት ምክንያቶች መካከል አንደኛው መርከቦቹ ከባህር በታች በሚፈጠሩት የመሬት መንቀጥቀጥ ምክንያት በሚፈጠሩ ድንገተኛ ማዕበሎች ይጠፋሉ የሚሉ አሉ። እኔ ግን አልተዋጠልኝም። እንግዲህ የመላምቱን ግን ማቅረብ ይገባል ይመስለኛል። ያው እንግዲህ ሳይንሳዊ ነገር ስለሆነ መላምቶቹ እንዳለ አቅርበን ሰዎች ቢመራመሩበት ጥሩ ስለሚሆን በሚል ነው። የራሳቸውን ምልከታ ይውሰዱ። ክፍት ነው ይሄ ነገር። ደስ የሚለው ነገር እስካሁን ድረስ አልተቋጨም። ጉዳዩ ክፍት ስለሆነ ተመልካቾቻችን ደስ ያላችሁን ውሰዱ። እስቲ ቀጥል። ሌላው ምክንያት ሌላው ባህር ውስጥ በሚኖሩ እስካሁን የሰው ልጆች ያላወቋቸው አውሬዎች በሚሰነዝሩት ድንገተኛ ጥቃት ይጠፋሉ የሚል አለ። ሎጂካል ላይመስል ይችላል፣ ግን ያው ለመመራመሪያ ትልስ መነሻ ያገለግላል። ምናልባት ሌዋታን ታጠቃ ይሆንል። ብሄሞትና ሌዋታን ወደፊት ለተመልካቾቻችን እናነሳለን። ሌዋታን የምትባል በጣም አስገራሚ አስፈሪ አውሬ ያለች፣ ሌቪያታን ይለዋታል በእንግሊዝኛው። ሌዋታን ባህር ውስጥ የምትተኛና ብዙ ነገር የምታጠቃ ናት። ስለ እሷ ወደፊት በተለይ ከዳይኖሰር ጋር አያይዘን በባላገሩ ቲቪ ላይ ይዘንላችሁ እንቀርባለን። በጣም ግሩማን አራዊት አሉ፣ ማወቅ ያለባችሁ ነገሮች አሉ እና ከነዚህ አንዷ ልትሆን ትችላለች የሚል እሳቤ ነው እያቀረብንላችሁ ያለ ነው። ሌላው የሚገርመው የመሬት የስበት ህግ
መዛነፍ የሚሉ አሉ። ስለ መሬት የስበት ግጥቅት እንንገራችሁ። በተለይ ማግኔቲክ ፖል ላይ ያለ ጉዳይ በጣም አሳሳቢ የሆነ ነው ለዓለማችን ሺፍት ማድረጉ ነገር። አዎ እንግዲህ እነዚህ ማናያቸው ነገሮች አሉ። የመሬት ስበት አለ፣ የመሬት ደግሞ ማግኔቲካዊ ኃይል ማግኔታዊ ኃይል አለ። እነዚህ ነገሮች ባናያቸውም ኢፌክታቸው እኛ ላይ አለ። እነዚህ ነገሮች ተዛቡ ማለት ዓለም ላይ በጣም ብዙ የሚዛቡ ነገሮች አሉ። ኤሌክትሮኒክ ሲስተሞች፣ ሳተላይት ሲስተሞች ሁሉ ሊዛቡ ይችላሉ። ስበት መዛባት እስካሁን አጋጥሞን አያውቅም። ምናልባት ይሄ እንግዲህ በእንደዚህ አይነት ቦታዎች ላይ ሊያጋጥም ይችላል። በእንደዚህ አይነት ቦታዎች ላይ ሲያጋጥም ደግሞ እንግዲህ ብዙ ነገሮች ሊዛቡ ስለሚችሉ ይሄ ኤክስትራኦርዲነሪ የሆነ ክስተት ነው። ከተፈጥሮ ከምናውቀው ነባራዊ ዓለም ወጣ ያለ ነገር ስለሆነ ብዙ የሚያመራምር ስለሆነ በሳይንሱም እንግዲህ ግን ወደፊት በተለይ የማያኔ ዘመን ቀመር ስናነሳ አንዱ ከተነሳው መካከል ይሄ ማግኔቲክ ፖል በተለይ እዛ ያለው አካባቢ ትንሽ ሺፍት ካረገ ኢንተርኔት እኮ ድንገት ነው ድርግም የሚለው። በትክክል ኢንተርኔት የለስ ኮሙኒኬሽን የለ ልክ ይሄነ ዱምስዴ የሚሉት አይነት ነገር ነው ሊሆን የሚችለው። እና እኔ በጣም በጣም እሱ ነገር ያሳስበኛል። ድንገት እንደው በዘመናችን ባይሆን እንመኛለን፣ ግን በጣም ረጅም ዘመን እንደሚፈጅ ነው ሳይንሱ የሚናገረው። ግን ወዴት እንደምንሄድ አናውቅም። እስቲ ሌላ ሀሳብ መላምቶችን እስቲ ንገረን። ሌላ እንግዲህ የአካባቢው አየር ሁኔታ መዛባት ብለው ሀሳብ የሚያነሱ አሉ። ብዙም እንትን ላይደፋ ይችላል፣ ግን እንደ ሀሳብ ያው የሚያዝ ነገር ነው። ሌላው ቅድም ካነሳሁት አንጻር ተመሳሳይ ሊሆን ይችላል ብዬ አስባለሁ። በተለይ የመግነጢሳዊ የኤሌክትሮመግነጢሳዊ ኃይሎች መቃወስም የሚሉት ነገር አለ። ምን ትላለህ እዚህ ላይ? እንዴት ነው ይህ ነገርም? አዎ እንግዲህ ዩኒቨርሳችን እንግዲህ ሁለንታ የኤሌክትሪክ ሲስተሞች አሉት፣ ማግኔቲክ ሲስተሞች አሉት፣ የስበት ሲስተሞች አሉት። እነዚህ በሙሉ አንድ ላይ ተጣምሮ የተፈጠሩ ነገሮች ናቸው። እነዚህ ነገሮች ተፈጥሮ አይቃወሱም ተብሎ ነው የሚታሰበው። ሲቃወሱ ግን ያው ተፈጥሮም ይቃወሳል። በተለይ ደግሞ የሰው ልጆች አኗኗር በሙሉ የሚቃወስበት ሁኔታ ነው ያለው። እንግዲህ ይሄ ትልቅ ሳይንስ ነው በነገራችን ላይ። አንዳንዱ ፍልስፍና ይመስላል፣ አንዳንዱ ሜታፊዚክስ አይነት ይመስላል። ብቻ አለሙም ይላል እኛስ ምን ላለን የሚለውን ነገር ሰዎች ይመራመሩበት ጥሩ ነው። ደግሞ እኔ በጣም ከሚያሳስበኝ ነገር የሶላር ስቶርም ራሱ በተለይ ከኤሌክትሪክን ካነሳ አይቀር በተለይ በጣም እነዚህ ሶስቱ ደረጃዎች ከፍተኛ ባለፉት ጊዜያት በጣም የሚገርም ሚዲየም የሆነ ሶላር ፍሬር ነበልባላማ የፀሐይ ወላፈን ተከስቶ ነበረ። ከፍተኛው እንግዲህ ካናዳ ላይ የተከሰተው ብዙ ሰዎችን ያለም በጨለማ እንዲቆዩ ያደረገ ነገር አለ። ምድራችን ገና ብዙ ነገሮች ድንገት ከፍተኛ ደረጃ ከደረሰ የዓለም ኤሌክትሪክ ኃይል እኮ በድንገት ሊቋረጥ ይችላል። ሰዎችም በዚህ መዘጋጀት አለባቸው እኮ። ልክ ነህ። ዝግጅቱ የለንም እኮ ታውቃለህ። ምንም ነገር ከተፈጥሮ ጋር የተገናኘ የማይመስላቸው ሰዎች አሉ፣ ግን ብዙ ነገሮችን ሬዲ ማድረግ አለባቸው። ግን እሱ ስለማያይ ዘመን ቀመር ስናነሳ ደግሞ የበለጠ ለተመልካቾቻችን ብንተነትንላቸው ምርጥ ይመስለኛል። ቀጥል እስቲ። መልካም። አንዳንድ ተመራማሪዎች ደግሞ ቤርሙዳ ላይ የሚደርሰውን መሰወርና አንዳንድ ነገሮችን ብሎ ይወስዳል። ኤሌክትሮመግነጢሳዊ መዛባት ከመሬት መግነጢሳዊ መዛባት ጋር ይያያዛል ብለው ይወስዳሉ። ይህም ከቅድሙ ጋር ትንሽ የሚያያዝ ይመስለኛል። ግን እነዚህ ነገሮች ትንሽ ሳይንሳዊ ገለጻ ሊያስፈልጋቸው የሚችል ይመስለኛል። በተለይ ብዙዎች የሚጓጉት ስለ ማያ ዘመን ቀመር ስናነሳ እነዚህ ነገሮች ውስጡን አካተን ከፕሮፌሲው አንዱ ይሄ ነበረ። ምናልባት 2012 የሚል አስፈሪ ሙቪ አይተዋል፣ በስክሪን ላይ የሚታያል። በጣም ነው የሚያስፈራው። እንደምትመለከተው 2012 የሚለው ሙቪ በጣም ከባድ ነው። ብዙ ዲዛስተር ና አንዱ ኢፌክት እንደዚህ አይነት ነገሮች መዛባታቸው ያመጣው ኬኦስ እንደሆነ ነው የሚነገረው። ሌላው የጊዜና ቦታ ታይም ኤንድ ስፔስ የተለመደ ተፈጥሮ ያሰራራቸው ተዛብተው ሌላ አዲስ ነገር መከሰትም የሚሉ አሉ። ይህን እንግዲህ በምሳሌ ማብራራት ብንችል መልካም ይመስለኛል። በጠፉ አውሮፕላኖች ዝርዝሩ ስሟን ያነሳ ነው ሰኔ 7 ላይ የጠፋችው ካሮላይን ካሲዮ የተባለችው የአውሮፕላን አብራሪ ደሴቱ ላይ ያሉት ሰዎች እያዩት፣ እሷ ግን የሚገርም ደሴቱም ሰውም ህንፃ አልባ ሆና ማየቷ ተገልጧል። እንግዲህ ቀና ብለው ያዋታል፣ እሷ ግን እነሱን አታያቸውም። እና የፓኖራማ ተመራማሪዎች ይህን ሲያብረሩ ካሮላይን ካሲ አሁን ባለንበት ነባሪው ዓለም ውስጥ ሳይሆን በጊዜና ቦታ በተገለለ ዓለም ውስጥ ገብታ እንደነበረ ያስረዳሉ። ይህ ጉድ ያሰኛል። በጊዜ ወደ ኋላ ሄዳ የግራንድ ተርክ ደሴት ሰዎች መስፈር ሳይጀምሩ የነበረበትን ሁኔታ እየተመለከተች ነበር ብሎ አብራርተዋል። ምን ትላለህ? ይሄ ማለት እኮ አሁን አንተ እያየኸኝ እኔ አላየህም እንደማለት ነው።
የትንሽ በጣም ራቅ ያለ ስትሬንጅ የሆነ ነገር ነው። ሶ ሰዎች አያቷል ሷት ታይም ነበር ማይቱን ማት ታይም ነበር ማረፊያም የለም ነበር ትሪ ነበርውና ትንሽ እንግዳ የሆነ ነገርና ራቅ ያለ ነገር ነው። እንግዲህ ስፔስ ታይም ይባላል በሳይንሱ። ኢን ስፔስ ኤንድ ታይም ኢት ሰዎች ከተገለሉ ሰዎች ላያያቸው ይችላሉ። ዲዛይን ነገሮች አሉ በሳይንሱ። ስፔስ ታይም ትንሽ እንገራቸው ለተመልካቾቻችን። በጣም አስደስ ከሚያስደስቱኝ ነገሮች ስፔስ ታይም ነው። ለምሳሌ አንድ ሰው ወደ ብላክ ሆል እንላክ ሁለት መንታዎች ምን ሊፈጠር ይችላል? አሁን እንግዲህ የትንሽ ረቀቅ ያለ ያው የአልበርት አንስታይንን ህጎች የሚከተል እንትን ነው። ወደ ብላክ ሆል የሚሄድ ሰው አንዳንዴ ከብርሃን ፍጥነት በላይ የሚሄድባቸው ነገሮች አሉ። ጊዜ ሊያቆም ይችላል። እነዚህ ሰዎች ላያረጁ ይችላሉ። ለምሳሌ የታይም ዳይሌሽን ይባላል በሞደርን ፊዚክሱ ሳይንስ ማለት ነው። ጊዜ ላይ ቆጥር ይችላል፣ ሊቆም ሁሉ ይችላል፣ እንደውም ወደ ኋላ ሊሄድ ይችላል። እሱኮ ነው የምታየው። ያ ነገር አለ። እንደውም ወደ ኋላ ሄደን ወደ 2300 ዓመት ሄደን አንድሮሜዳ ልናያቸው እንችላለን እንደማለት ነው። እስቲ ኢማጂን የዛሬ 4000 ዓመት ሄደ ካሲዮፒያ ሴፈስ አንድሮሜዳ ኮንስታሌሽን ሲመዘግቡ ባይ እኔ ደስተኛ ነኝ። አሏሽ ዶክተር፣ ብዙ ህጻናት ደስ እንደሚላቸው እናምናለን። እኔ ግን የሚገርመኝ ታይም ትራቭል የሚለው ኮንሰፕት ነው። እሱ ሜታፊዚክስ ላይ እንቃኘው እና እቺ አብራሪ እንግዲህ ሳይንሱ የሚለው ደሴቱ ምንም የለም ባዶ ሆኖ ነው የምታየው፣ ግን ደሴቱ በሰዎች በህንፃ የተሞላ ነው። እሷ ታያለች፣ ሰዎች አይዋትም። ስለዚህ የነበረችው ከጊዜ ወደኋላ ሄዳ እንግዲህ ያ ቦታ ምናልባት ጊዜ የማይቆጥርበት ሆኖ ሰዎችና ህንፃዎች ሳይኖሩበት በነበረው ክስተት ውስጥ አስገብቷታል የሚሉት። ታይም ዳይሌሽን ስናነሳ አንድ በጣም የሚገርም አክሲማሮስ የሚል መጽሐፍ አለ። ምን ይላል? በሰማያት መላእክት ከአንድ ሰዓት እስከ 3 ሰዓት ሰገዱ ይላል፣ በምድር ግን 83 ዓመት ከምናምን ይላል። አይገርምም? 3 ሰዓት እዛ ነው፣ እዚህ ግን 80 ምናምን ዓመት ነው። ስለዚህ ኮስሚክ ታይምር እና ይለያያል። እርዝ ታይም፣ ኮስሚክ ታይም፣ ዩኒቨርሳል ታይም ሳይንሱ ራሱ የሚያወራውን ማለት ነው። ታይም ዳይሌሽን በጣም በትክክል ነው። እና በተለይ እቺ እኔ በጣም ከሚገርሙኝ ማለት ከመላምቶች ውስጥ ይሄ በጣም ልቤን ሳብ ያደረገውና ምናልባት ያለው የጊዜ አንጻራዊነትን በእሱ ያየንበት ነው። እስቲ ሌላ ምናልባት ትቀጥላቸዋል። መልካም። ሌሎች ተመራማሪዎች ደግሞ በቤርሙዳ ትሪያንግልና በሌሎች ኤሌክትሪክ መግነጢሳዊና የስበት ሞገዶች ባሉባቸው ቦታዎች ወደ ሌላ ጊዜና ቦታ የሚያስተላልፍ በር ወይም መስኮት ሊኖር ይችላል የሚል መላምት አላቸው። በአድ ፍጡራኑ በሳይንስ በጣም የተራቀቁ ስለሆነ በእነዚህ በሮች እና መስኮቶች ያለምንም ችግር ማለፍ መውጣት የሚችሉ ሲሆን፣ የምድር ላይ ሰዎች ግን እንደ እነዚህ ሰዎች የበቁ ስላልሆኑ ከገቡ በኋላ ምናልባት ላይወጡ ይችላሉ የሚል ትንሽ እንግዳ የሆነ ነገር ነው ያለው። ተመልካቾቻችን ተወያዩበት፣ ዘና እያላችሁ መርሃ ግብራችን ቅሰሙ። ክቡራን ተመልካቾቻችን ይህ በባላገሩ ቴሌቪዥን የሚተላለፍ የአንድሮሜዳ የቴሌቪዥን መርሃ ግብራችን ነው። ዛሬ አስገራሚው ስለሆነ ስለ ቤርሙዳ ትራያንግል ምስጢር እየተነተንን ነው። ስለ ዩፎ ማለታቸው እኮ ነው። እና እነዛ በእውቀት በጣም የተራቀቁ ናቸው። ሰው ልጅ ግን ሁሉን እውቀቱን አልተጠቀመ። ሰው ማዋቂ ነው፣ ግን 100%ቱን ተጠቅሞበታል የሚለው ነገር እስካሁን ስላልታሰበ ነው። እስካሁን ያልተጠቀመበት ይበዛል እና ከገባ መውጣት ይከብደዋል ነው። እነዛ ሊገቡ ሊወጡ ሊመላለሱ ይችላሉ የሚል ሀሳብ ነው። መግባቱም ራሱ በእውቀት ላይሆን ይችላል። በነገራችን ላይ በአጋጣሚ ሊገባ ይችላል፣ ከዛ በኋላ ግን መውጣት አይቻልም ነው። የሰዎችን የእውቀት እንትን መጠን የሚወስን አይነት ነገር ነው ሳይንሱ እንደሚናገር። ስለዚህ አትሞክሩት ለማለት ያህል ነው። አታስቡ። ክቡራን ተመልካቾቻችን፣ አንዳንድ ተመራማሪዎች ደግሞ ሰዎች የሚሰሯቸው ስህተቶች ነው በተለይ ብለው ለመርከቦቹ ለአውሮፕላኖቹ መጥፋት ምክንያት ብለው ያብራራሉ። ለምሳሌ በቂ ያልሆነ ስልጠና፣ በቂ ያልሆነ ልምድ፣ ወይም በክስተቶች ላይ የሚሰጠው ሚዛናዊ ያልሆነ ውሳኔ ለጥፋቶቹ ምክንያት ተደርገው ተወስደዋል ብለው ይጽፋሉ። ሌሎች ደግሞ ከሌላ ዓለም በሚመጡ ያልታወቁ በራሪ አካላት ወይም ዩፎ ተጠልፎ መወሰድ ምክንያቱ ነው ይላሉ። የስውር ደባ ተመራማሪው ቻርለስ በርሊስ ቤርሙዳ ትሪያንግል በሚባለው መጽሐፉ ለበረራ ቁጥር 19 አውሮፕላን መጥፋት ምክንያቱ እነዚህ የሌላ ዓለም ባዕድ ፍጡራን የሆኑት ኤሊያንስ ወይም ካለ ፍጡራን ናቸው ብሎ ብዙ ሲከራከር ተሰምቷል በወቅቱ። የሚገርም ነው። ያው እሱ ላይ ሊምቦ ኦፍ ዘ ሎስት የሚለውን መጽሐፍ የጻፈው ደግሞ በተለይ
ጆን ስፔንሰር ስለ ቤርሙዳ ትሪያንግል ሰፊ ምርምር አድርጓል። በተለይ እንደሱ ምርምር የተሰወሩ ግዙፍ አውሮፕላኖች እና መርከቦች ምድራዊ ምክንያት ሊኖራቸው ስለማይችል በሚጓዙበት ወቅት ከባህር ላይ በሌሎች ኃይሎች ያልታወቁ በራሪ አካላት UFO ተመንጥቀው ተወስደው ሊሆኑ ይችላል የሚል ሐሳብ አለ። ስለ UFO በጣም አጓጊ ነገር እኮ ነው። አዎ፣ እንግዲህ ስለ UFO undefined flying object ማለት ነው፣ ያልታወቁ በራሪ አካላት ማለት ነው። እነዚህ እንግዲህ በተለያየ ጊዜ ላይ ታይተዋል። ብዙ ጊዜም በአንዳንድ ጊዜ እነዚህ ነገሮች አንስተናል ይመስለኛል ከዚህ በፊት። ስለ እነዚህ ነገሮች አይ ቲንክ ሰፓሬት የሆነ ቶፒክ ይዘን ብዙ የምናወራበት ጊዜ ሊኖር ይችላል ብዬ አስባለሁኝ። እነዚህ ነገሮችም አሉ የሚል ሳቤን ያለው እንግዲህ እስቲ ሰዎች የሚመረምሩበት ነው ብዬ አስባለሁ። ስለዚህ አንዱ ምክንያት ሆኖ የተጠቀሱት ያው UFOዎች ናቸው የሚል ነው። በተለይ ስፔንሰር ተነጥቀው ሊወሰዱ ይችላሉ የሚል ነገር አለ። ይሄ እንግዲህ ራሱን የቻለ አንድ አመራማሪ ነገር ነው። እስቲ ስለ ስፔንሰር የሆነ ነገር በለ። ጥሩ። ስፔንሰር ያልታወቁ በራሪ አካላት ወይም UFO በመሬት ከአካባቢ ጥቃት ለመሰንዘርና ከሰዎች ጋር ቀጥተኛ ግንኙነት ለማድረግ እንደማይፈልጉ ገልጾ የቤርሙዳ ትሪያንግል አካባቢ በአየር እና በባህር ተጓዦች የተሞላ ከመሆኑም በላይ እነዚህ ካለ ፍጥሯን ለመግባትና ለመውጣት ምቹ ቦታ ነው እያለም እንደዚሁ ሲያብራራ ተሰምቷል። ይህም አስገራሚ ጉዳይ ነው ተመልካቾቻችን። በተለይ ኤምኬ ጄሰፕ የዩኤፍኦ ጉዳይ ኬስ ፎር ዘ ዩኤፍኦ በተባለ መጽሐፉ ላይ በስፋት እንደገለጸው በቤርሙዳ ትሪያንግል የደረሱ የመሰወር ክስተቶች በተለይ በሙሉ ካልታወቁ በራሪ አካላት ዩኤፍኦ እንቅስቃሴ ጋር የተያያዙ ናቸው። ጄሰፕም ያልታወቁ በራሪ አካላትና የቤርሙዳ ክስተቶች ጋር በተያያዘ የሚገኙት አስፈላጊ መረጃዎች ይታፈናሉ የሚል ሀሳብ ነበረው። ስለሚጠፉበት ምክንያት ተጨማሪ መላምቶችን ለተመልካቾቻችን ማንሳት እንወዳለን ዶክተር። ነገር ግን የሚገርም ነገር ብዙ ጊዜ ክርክር አለ፣ መረጃዎች ይታፈናሉ የሚል ምን ትለዋለህ? ይህን ነገር እንግዲህ መረጃ ይታፈናል፣ ይህ የሚታወቅ ነገር ነው። ብዙ ጊዜ የስውር ደባ ተመራማሪዎችን ብዙ ያነሳል ይህን ጉዳይ። በሳይንስ ራሱ መረጃ ይደበቃል። አንዳንድ እንደዚህ ነገሮች አንስተናል። ናሳ ራሱ የሚደብቃቸው ብዙ ነገሮች አሉ። የኮንስፓሬሲ ተመራማሪዎች ለምሳሌ ስለ ፕላኔት ኤክስ ኒቡሩ ናሳ ሆም ብሎ ኢንፎርሜሽን ይደብቃል የሚል ብዙ ጊዜ ያነሳሉ። አክቹዋሊ ናሳ የሆነ ጊዜ ላይ አለች ብሎ የሆነ ነገር ይናገራል፣ ከዛ ደግሞ ይሰውሩታል፣ ይደብቁታል። ብዙ ምክንያቶች አሉ። ምናልባት እነሱን አሁን ባንገልጻቸውም ኢንፎርሜሽኖች ግን ይደበቃሉ፣ የሚታወቅ ነገር ነው። በዓለም ደረጃ ላይ የሚደበቁ ነገሮች አሉ፣ የሚደበቁ ቦታዎች ሁሉ አሉ። ልክ ኤሪያ 51 እንዳልነው ማለት ነው። ኤሪያ 51 ላይ ሰው አይደርስም። ለምሳሌ በተለይ በሁለተኛው ዓለም ጦርነት አካባቢ ብዙ ነገሮች ተደርገዋል፣ ሰዎች ግን አይደርሱም፣ ለሰዎችም አይነገርም፣ ለዓለም ሕዝብም አይገለጽም። እና እነዚህ ነገሮች የተለመዱ ናቸው ባይቻንስ በዓለማችን ላይ። ሕዝቡ ፓኒክ እንዳይሆን ነው ብለህ ታስባለህ? ምክንያቱም ሕዝባችን ዝግጁ ነው ወይ? እኔ አሁን ትልቁ የሚያሳስበኝ ነገር አሁን ያለው የዓለም ሕዝብ ብዙ መረጃዎች እንዳሉ ይታወቃል። ጥቂቶች ያን መረጃ አውቀውታል በተገቢው መልኩ። ከተገቢውም በላይ ቶፕ ሴክሬት የሆኑ ጉዳዮች አሉ፣ ሁሉም ይገለጹ አይባልም። ግን በሚገለጹ ጊዜ የዓለማችን ህዝብ ምን ያህል ዝግጁ ነው ብለህ ታምናለህ? አሁን ባለው ሁኔታ የዓለማችን ህዝብ ብዙ ጊዜ ዝግጁ ነው ብሎ መናገር ያስቸግራል። በተለያየ ባህል ውስጥ በተለያየ ሃይማኖት ውስጥ ያለ ነው፣ በተለያየ ንቃተ ህሊና ውስጥ ያለ ነው እና የዓለም ህዝብ ሊደነጋገር ይችላል፣ ብዙ ነገር ውስጥ ሊገባም ስለሚችል አንዳንዴ ምናልባት መደበቁ አስፈላጊ ሊሆን ይችላል። ግን መደበቁ ተንኮል ካለበትና ለሰዎች ልጆች የሚያሰጋ ከሆነ እሱ ምናልባት መጥፎ ሊሆን ይችላል። የቤርሙዳ ጉዳይ እልባት ስላላገኘ አሁን እስካለንበት ዘመን ድረስ ቦታውን በተመለከተ መላምቶችና አስተያየቶች እንደቀጠሉ ነው። ከዚህ በፊት የጠቀስናቸው አስተያየቶች እንዳሉ ሆነው አሁን ባለንበት ዘመን የሚሰጡት አስተያየቶች አሉ፣ ሲነሱ ደግሞ እናውራ። ምክንያቱም ከዘመኑ ጋራም ሳይንሱ ይዘምናል። ጥንት የነበረው አስተያየት አለ፣ አሁን የሚሰጠው አለ፣ ወደፊት የሚመጣ አለ እና አስተያየቶቹን ብንዳስስላቸውም ጥሩ ነው፣ ሸጋ ነው ላለው። እንግዲህ ከአስተያየቶቹ ከሰው ልጆች ጋር የተለመደው አኗኗር ጋራ የሚዛመዱ ሰው በቀላሉ ሊረዳቸው የሚችሉ ሎጂካል አመክንዮአዊ ሀሳቦችና ከተፈጥሮ ቁጥጥር ውጭ ሱፐርናቹራል ብለን ልንወስዳቸው እንችላለን። ስለዚህ ሁለት ነገር አለ፣ አንድ ሎጂካል፣ ሁለተኛ ሱፐርናቹራል፣ ከተፈጥሮ ኃይል ውጭ። ስለዚህ በዚህ ሁለቱ ውስጥ ደግሞ የሚንሸራሸሩ ሀሳቦችን ብናቀርብላቸው መልካም ይመስለኛል። እንግዲህ ባልታወቁ በራሪ አካላት ወይም ዩኤፍኦ ምክንያትና በሰዎች ስህተት የሚለው መላምት በዚህ ዘመንም ያው ቀጥሏል እንደሚታወቀው። ከዚህ በፊት ከተጠቀሰው ጋር አንድ ስለሆነ እዚህ ላይ ባን ደግሞ የተሻለ ይመስለኛል። ሌላ አቅርብላቸው። ጥሩ። አመክንያዊ ወይም ሎጂካል መላምቶችን ስናነሳም የመጀመሪያው ሚቴን ጋዝ የሚለው ነው። እንደ አንዳንድ ሳይንቲስቶች ገለጻ ከጥልቁ የውቅያኖስ ወለል ስር በተፈጠሩ ቀዳዳዎች የሚቴን ጋዝ ይወጣል። ይህ ጋዝ ወደ ውቅያኖሱ ወይም ባህሩ ውጫዊ አካል ላይ የሚወጣ ሲሆን በጣም ብዙ ከሆነ ቀዳዳ ወይም ክፍተት መሰል ነገር በመፍጠር
አካው ያለውን ውሃ ተከዋል። ስለዚህ አንድ መርከብ በዚህ ክፍተት በተፈጠረበት የባህር አካል ላይ ሲያልፍ ወደ ላይ የሚደግፈው ውሃ ቦያንሲ ኃይል ወይም ቦያንሲ ፎርስ ስለማይኖር መርከቡ በፍጥነት ይሰምጣል የሚል አስተያየት ነው ያለው። አዎ እንግዲህ በተመሳሳይ ስክሪኑ ላይ ተመልካቾቻችን እንደሚያዩት የሚቴን ጋዝ ባህሩን አልፎ ወደ ከፍታ ሰማይ ውስጥ ድረስ ስለሚደርስ እንግዲህ ከሱ በላይ የሚያልፉትን አውሮፕላኖች ደግሞ በተፈጠረው ክፍተት ውስጥ በፍጥነት እንዲገቡ ያደርጋቸዋል የሚል እንግዲህ አንድ ሐሳብ አለ። ሌላውን ከተመስ ሌላው እንግዲህ ሃሪኬን አውሎ ንፋስ ጋር ተያይዞ ያለው ሐሳብ ደግሞ በጣም ትልቅ ጉልበት ያላቸው የሜዲትሬኒየን የሙቀታማ ወይም ትሮፒካል ክልል ማዕበሎች ወይም ስቶርምስ አልተጠነቀቁ መርከቦችና አውሮፕላኖችን እንዲሰምጡ ያደርጋል የሚል ሌላ ሐሳብ አለ። ሌላው ሐሳቤ ደግሞ ሮግ ሞገድ ሮግ ዌቭ ሲሆን እነዚህ ከባድ ሞገዶች ያለምንም ማስጠንቀቂያ ድንገት ተከስቶ ብዙ መርከቦች እንደሚሰጥሙ እንደሚያደርግ የታወቀ ነው። በተለይ እስከ 1995 አካባቢ ድረስ የማይከሰቱ አፈታሪክ ተብለው በሳይንቲስቶች ጭምር ይታሰቡ የነበሩ የሮግ ሞገዶች ከሱናሚ ጋር አይመሳሰሉ። ምክንያቱም እንደሚታወቀው ከሱናሚ ባህር ላይ ካለው መርከብ ይልቅ እንግዲህ ብዙ ጉዳቶች የሚያደርሰው በባህር ዳር ከደረሰ በኋላ እንደሆነ የሚታወቅ እውነት ነው። በተጨማሪም ባለ 6 ማዕዘን ደመና ሄክሳጎናል ክላውድስ ሊሆን ይችላል የሚል ይህ የሳይንቲስቶች ሐሳብና ቲዮሪ ቤርሙዳን በተመለከተ የወጣ የቅርብ ጊዜ ጽንሰ ሐሳብ የሚባለው ነው። ይህ ደመና ባለ 6 ማዕዘን ቅርጽ ሲሆን በሰዓት 170 ማይል የሚበር ንፋስን ያስገኛል እና ይህ አንዱ ምክንያት ነው ብሎ ይወስዳሉ። እንግዲህ ሞገድ የሚያስገኘው የፈጣን ንፋስ የአየር ቦምብ ብለው ሰየሙት። እንዴት ያስፈራል! በጣም ስክሪኑ ላይ እንደሚያዩት የአየር ቦምብ ብለው የሰየሙት ሲሆን ከኃይለኛነቱ የተነሳ መርከቦችን ሆነ አውሮፕላኖችን ከጥቅም ውጪ የሚያደርግ ከባድ ነገር ነው። ይህ ባለ 6 ማዕዘን ደመናም በራዳር ሳተላይት ፎቶ የተነሳ ሲሆን እንግዲህ እንደምናየው በውቅያኖስ አካል ላይ ከ20 እስከ 50 ማይል ስፋት ይዞ ይገኛል። የምርምሩን ውጤት ሳይንስ ቻናል የተባለ የምርምር ማዕከል እንግዲህ ይፋ አድርጎታል በወቅቱ። እንግዲህ ክቡራን ተመልካቾቻችን እነዚህ አመክንዮአዊ ብለን ሎጂካል የሆኑ መላምቶች ናቸው አሁን ያሉት ናቸው። ሌላው እንግዲህ ከሎጂካል ብለን ሱፐርናቹራልን ብናነሳላቸው መልካም አይመስልም? እንግዲህ እነዚህ ሊሆኑ ይችላሉ የሚል ሎጂካል የሆነ ሐሳብ ቀርቧል። ከተፈጥሮ ቁጥጥር ውጪ የሆነ ደግሞ ሱፐርናቹራል የሚለውን መላምት ደግሞ አሁን ያሉት ሰዎች አብዛኛውን ጊዜ የሚያነሱት ነው። አንደኛው ግን የሚገርመኝ ፖርታል ወይም ቮርቲሲስ የሚለው ጽንሰ ሐሳብ ነው። እስከጥላቸው ፖርታል ወደ አንድ ነገር ውስጥ የሚወስድ መግቢያ በር እንደማለት ሲሆን ቮርቲሲስ ደግሞ በፍጥነት የሚሽከረከር ውሃ ወይም ንፋስ መሃሉ ላይ የሚሰራው የቱቦ አይነት ቀዳዳ ማለት ነው። አንዳንድ ተመራማሪዎች ቤርሙዳ ትሪያንግል ወደ ሌላ ስውር ዓለም ወይም ዳይሜንሽን ወይም ዩኒቨርስ የሚወስድ ፖርታል ወይም ቮርቲሲስ ነው ብለው ያምናሉ። ይሄ እኔ ራሴ ብዙ ጊዜ ልስማማበት የምችለው ይመስለኛል። በጣም ወደ ሌላ አይነት የሚያስገባ ሱፐርናቹራል ነው ብዬ ላስብ እችላለሁ፣ ብዙዎችም ሊያስቡ ይችላሉ። እና ስለዚህ አውሮፕላኖችና መርከቦች እንደሚታወቀው በእነዚህ ፖርታሎች ውስጥ ካለፉ በኋላ ተጠቂ ይሆናሉ ማለት ነው። ምክንያቱም አያውቁትም ወዴት እንደሚሄዱ። ስለዚህ እዚህ የሐሳብ ደጋፊዎች እነዚህ ፖርታሎች መርከቦችን ወይም አውሮፕላኖችን በጊዜ ቀስት ወደ ኋላ እንዲጓዙ የሚያደርጉ መግቢያ መንገዶች ሊሆኑ ይችላሉ የሚል ሐሳብ አላቸው። በእነዚህ ፖርታሎች አልፎ ደግሞ ወደ ሌላ ዓለምም ስለሚሄዱ መሆኑን ጭምር ያብራራሉ። እስቲ ትንሽ በዚህ ላይ ምን ትላለህ? እንግዲህ ከዚሁ ጋር በተያያዘ አንዳንድ ተመራማሪዎች ደግሞ ያልታወቀ በራሪ ዩፎ ወዳለንበት ዓለም ለመግባት እነዚህን ፖርታሎች የሚጠቀሙ ሲሆን መርከብና አውሮፕላኖችም በትሪያንግሉ ላይ ወደዚሁ ፖርታል ይገባሉ ይላሉ። እንግዲህ የፖርታል ነገር ትንሽ ያስቸግራል። አክቹዋሊ ሎጂካልም ይመስላል። እኔ ደግሞ ብዙ ጊዜ ወደዚህኛው ነው የማደላው። ምክንያቱም አንዳንድ አውሮፕላኖች ልክ ሊያርፉ ሲሉ ይሰወራሉ። ኦልሬዲ ለማረፍ ማስጠንቀቂያ ከሰጡ በኋላ እናርፍ ነው ካሉ በኋላ አየር ላይ አይገኙም። የሆነ ቀዳዳ ሁሉ የሚወጣቸው ነገር ያለ ይመስላል ነው የሚለው። ስለዚህ ይሄ ፖርታል የሚለው ነገር ብዙ የሚያመራምር ነው ብዬ አስባለሁ። ከሌላ ዓለም የመጡ ይመስላሉ ብለው ደግሞ የሚሰጡት ነገር ወደ ሌላ ዓለም ተሻግረዋል የሚልም ነገር ኮኔክሽኑ ከመቋረጡ በፊት እና ይሄ በጣም በጣም እንትን ነው። እንግዲህ ተመራማሪዎች ከላይ የጠቀስናቸውን የራሳቸውን ምልከታ ካስቀመጡ ደግሞ እኔ ቅድም እንደጠቀስኩት እንግዲህ ቤርሙዳ ትሪያንግል ምናልባት ቀደምት ኢትዮጵያውያን በስነ ፍጥረት መጻሕፍታቸው ወደ ጻፉት የማይንሳፈፉት ነገሮችን እንኳን ማስጠም ከሚችለው ባህር ባሻገር ወዳለው ወደ ብሔረ ብፁዓን ማሻገሪያ ወይስ ወደ ሌላ ስውር ዓለም ወይስ ቅድም እንደጠቀስኩት ሌዋታን ወዳለችበት መግቢያ ብለን ግምታችን ማስቀመጥ ማንም አይከለክለንም። አሁንም እናንተም ቢሆን ቤታቸው ናችሁ፣ የራሳችሁን ሐሳቦች አንሸራሽሩ።
እስካሁን ምንድነው ማለት ነው? ክፍት ነው። ግን አሁን በዛው ውስጥ ወደ ብሔረ ብፁዓን መግቢያስ ቢሆን የሚለው ነገር ፖርታልስ ከሚለው ጋራ ብናያይዘው የሚል አንድ ሳቤ አለኝ። እስቲ አንድ አንድ ነገር ሱፐርናቹራል ነገር ነው እስቲ የተወሰነ በላቸው። ጥሩ። ለምሳሌ ያህል ከተፈጥሮ ቁጥጥር ውጪ የሆነ ወይም ሱፐርናቹራል ከሚለው ተቃራቢ ሐሳብ ያለው ኢዞሲማስ ገርሊን በሚናነብበት ጊዜ የተለየ ጠባይ ያለው የሚያሰጥም ባህርን ወይም ቀኖስን ተሻግሮ ከሄደ በኋላ ብሔረ ብፁዓን ወደሚባል የተለየ ዓለም ውስጥ እንደገባ የሚገልጸው ነገር ያለ ይመስለኛል። እንግዲህ ክቡራን ተመልካቾቻችን በጣም የሚገርም ነው። እሱን መጽሐፍ ሳነብ ያገኘሁትን ለተመልካቾቻችን ባካፍል መልካም ይመስለኛል። ቅድም የጠቀሰው በተለይ አድማሱና ሰማዩና ውቅያኖሱ የተጋጠሙ ይመስላሉ የሚል ሐሳቡን የግዕዙን ዶክመንት ልናገረውና ከዛ በኋላ ያለውን ደግሞ ተመልካቾቻችን ያስተያዩት ማስተያየት በጣም መልካም ነው ብያስ። ምን ይላል? ወቆምኩ ሀበ ሀይቀ ባህር ወእሬ ሀበ አውደ ባህር እበዮ ወአንከርኩ አምጣኒሁ ወብዙ መዋግዲሁ ወርኢኩ አንሰ ደመና እምላይ ለገጸ ባህር እስከ ኖሃ ሰማይ ወአልቦ ዘእሬ ወኢምንተኒ ዘእንበለ ደመና ወባህር ወሰማይ ወቆምኩ በህየ እንዘ ደመም ወአነክር እምዘርኢኩ እማውደ አባይ። ወደ አማርኛ ልመልስላቸው። ይሄ ሁሉም ኢትዮጵያዊ ሊገባው ይገባው የነበረ ቋንቋ ነው እና የግዕዝ ቋንቋ ሚሊዮንቅህ ዶክተር፣ በተለያዩ ዓለም አቀፍ ዩኒቨርሲቲዎች ከ28 በላይ እስከ ፒኤችዲ መሰጠቱ ይገርመኛል። ኢትዮጵያ ግን አላውቅም። አንዳንድ ዩኒቨርሲቲዎች ጀምረዋል፣ ግን ብዙ የኢትዮጵያ ሀብት ነበረ። በጣም ከሚገርመኝ ነገር የኢትዮጵያ መጻሕፍት ከሚጠናበት ውስጥ እስካሁን ማስታውሰው ዋሽንግተን ዲሲ ካቶሊክ ዩኒቨርሲቲ ኦፍ አሜሪካ በጣም በጣም የሚገርም ቆይታ ነበረኝ። እንግዲህ ተመልካቾቻችን በስክሪኑ ላይ ያዩታል የሚል እምነት አለኝ። ፕሮፌሰር ሞኒካ ብላንቸር ትገርማለች። እዛ ዲፓርትመንት ኃላፊ ነበረች። 800 ማኑስክሪፕት እኮ ነው ያለን ታውቃለህ። በጣም ይገርም ነው። 800 ብራናዎች አሉ፣ 400 ጥቅሎች ናቸው። ስክሮልስ ተመልካቾቻችን ይመለከቱታል ስክሪኑ ላይ 400 ጥቅሎች ናቸው። 400 ደግሞ ግዙፋን የሆኑ መጻሕፍት ናቸው። በጣም የሚገርም ብዙ የመድኃኒት እጽዋት እውቀት የያዘ ስክሮሎች ናቸው። በጣም ከገረመኝና ካደነኩት ነገር ግን የድንጋይ ላይ ጽሑፍ በጣም አስደንቆኛል። ድንጋይ ላይ የትም ጽሑፍ ይቻላል፣ ብራና ግን ይሄ የሚጣጣጠፍ ጽሑፍ አይቻለሁ። እና እዛ ግዕዝ ፒኤችዲ የሚሰጥበት ትልቅ እንትን ነው። የእኛ መጻሕፍት ይጠናሉ፣ እኛ ግን አንቀላፍተናል። መንቃት ይገባናል። ድንጋይ ላይ ስትል ከበሩ ድንጋይ ነው እንደማለት ነው? አዎ ድንጋይ ነው። እንደዚህ ድንጋዩ ላይ ራሱ ጽሑፍ አለ፣ ድንጋዩ ይገለጣል። እንግዲህ ስክሪኑ ላይም ተመልካቾቻችን ያዩታል። ይሄ ነው እንደምታየው፣ ይሄ ነው። ይገርም ነው። ይዤዋለሁ በእጄ። በጣም የሚገርም ነው ይሄ። በጣም ሌላው ካናዳም እንደዚሁ ፒኤችዲ ጀምራለች በግዕዝ። እዛም ፕሮፌሰርም እዛው በነበርኩበት ጊዜ አግኝቸው ነበረ። ብዙ ነገሮች ነው የተጫወት ነው። በተለይ ብዙ ማኑስክሪፕቶች አሉ። ወደፊት ደግሞ ዲጂታላይዝድ እያደረጉ ወደ ኢትዮጵያ የሚመጡበትን ምክንያት የኢትዮጵያን ለኢትዮጵያውያን ምንም ማድረግ አይቻልም። እኛ ስንተኛ ሌሎች እኛን እየመረመሩ ነው። እና ዞሲማስ መጽሐፍ ላይ ቅድም ግዕዙ እንዳየሁት ምን ይላል? የባህሩ ዙሪያና ልዕልና ታላቅነት እያየው በባህሩ ዳርቻ ቆምኩኝ። መጠኖቹ ብዙ የሆነ የማዕበሉን ብዛት እያደነኩኝ ሳለው ይላል እስከ ባህሩም ላይ እስከ ሰማይ የሚደርስ ደመና ተመለከትኩኝ። ከደመናው እና ከባህሩ ደመና ከሰማይም ሌላ ምንም የሚያየው አልነበረም። በዚያም ካየሁት ከታላቁ እሽክርክሪቱ የተነሳ ፍጹም እየተደነኩ ቆምኩ የሚል አንድ ጽሑፍ አስፍሯል። ምን ትላለህ? ገርማል። ይህን በግዕዝ ተጽፎ የነበረ ጽሑፍን ስናነብ በዚሁ ምዕራፍ የተረፉ ሰዎች ምስክርነት በሚለው ክፍል ላይ ካፕቴን ዶን ሄንሪ ከፑርቶሪኮ ወደ ሚያሚ ሎደርዴል ሲጓዝ ያጋጠመውን የገለጸበትን ሁኔታ ያሳስበናል። ቅድም ተመልካቾቻችን አቅርበነዋል። ምን እንደነበረ ያለው ወደ ውጪ ወጣ ስል ሌላ ተአምር ማየት ጀመርኩ። ሰማይና ውቅያኖሱ የሚገናኙበት አድማስ የለም። ሰማዩ የት እንደሚያልቅ ውቅያኖሱ የቱ ጋር እንደሚጀምር አይታይም። ውቅያኖሱም ሆነ ሰማይ የሌለ አይነት ነገር ሆኖ ነው የሚታየው፣ ወይንም ደግሞ ሁለቱም ተገጣጥሞ ያሉ አይነት ነገር ነው የሚመስለው። ወደ ባህሩ ሳይ ወተት የመሰለ ጭጋግ ነገር ነው የሚታየኝ ካለው ጋራ አንድ ሆኖ አግኝቼዋለሁ። ይገርም ነገር ነው። እንግዲህ ዞሲማስን ያንን ተሻግሮ ካለፈ በኋላ
ብሔረ ብፁዓን ወደሚባል እጅግ የተለየ ወደ ሌላ ዓለም ወይም ዳይሜንሽን ተሻግሮ ያየውን በዝርዝር በመጽሐፉ ላይ አለና በዚያ ላይ ተመልከቱ። ይህ ያየው ዓለም በቀደምት ኢትዮጵያ ስነ ፍጥረት ሊቃውንት ብሔረ ብፁዓን፣ ብሔረ አዛፍ ወይም ብሔረ እረፍት ይባላል። አምራቾ ሰፊና ምርምር ለሚሹ አንባቢያን ኢትዮጵያውያን በትርጉማን ያስቀምጡትን ማንኛውም ነገር ስለሚያሰጥመው ብሔረ ብፁዓን ወደሚባሉ ዓለም መሸጋገሪያ ስለሆነ አስገራሚ ስፍራ የጻፉትን ምናልባት አንባቢያን ብናቀርብላቸው ተሻለ ይመስለኛል። እኔም ተመልካቾቻችን ሰፊውን ያንብቡት እና የዓለም በጣም ነው የሚገርመ። እዛ ውስጥ ያሉት ሰዎች ደግሞ የሚመገቡት የገነት ፍሬን ነው ይላል እየዘነበላቸው እና ሪሊ ይገርማል። ህመም የለ፣ ጭንቅ የለ፣ በጣም ብዙ ነገር ነው እዛ ውስጥ ባንገባ። ግን እኛ የምንፈልጋት እቺን ፓርት ነው። በሌላው ዓለም ሁሉም ነገር ይመረመራል፣ እኛ ግን በጣም ውሱን ነገር በመሆኑ ነው የሚያሳዝነው። እና በተለይ መተርጉማኑ ቀለም ሲስ ትርጓሚያቸው ላይ የማይሰጥመውን ነገር እንኳን በቀላሉ ሊያሰጥሞ ስለሚችለው ባህር ስለሚኖሩት ሰዎች ሲያስቀምጡ ምን ብለው ጽፈዋል? እንግዲህ ከዘጠኝ ነገድ ተኩል ተውጣተው ሚጠት ወይም ከምርኮ ለመመለስ ጊዜው በደረሰ ጊዜ ምንተ ኃጢአቱ ለይሁዳ አኮኑ ኢየሩሳሌም ወምንተ ጌጋዩ ለእስራኤል አኮኑ ሰማርያ። ይህ ሁሉ የደረሰብን ኢየሩሳሌም ደጋገር ናት፣ እህሉን ተክሉን ታበቅላለች። ያበቀለችውን እህል ተክል በልተን ከጥጋባችን የተነሳ ኃጢአት ብንሰራ አይደለም? እንግዲህ ከዚህ ሀገር አንመለስም ብለው እግራቸው እንዳወጣቸው ሲሄዱ ከሞት ባህር ደርሰዋል ይላል። ይህ ህይወት አልባ ከሆነ ባህር መድረሳቸውን ከጻፉ በኋላ ምን ብለዋል መሰለ? ያ ባህር እንኳን ግዙፋኑን ቀርቶ በቀላሉ መንሳፈፍ የሚችሉትን ጭምር የሚያሰጥም እንደሆነ መግለጻቸው አንድ ተያያዥ ነገር ሆኖ አግኝቼዋለሁ። ያም ይሰውራል፣ ያጠፋል። ይሄም ስለሚያጠፋ ስለሚሰውር ነገር ነው የጻፉትና ማገናኘት አንድ የተመራማሪ ስራ ነው የሚል እምነት አለኝ። ልክ ነው። ይህ ምውት ባህር ሳር የዶሮ ላባ ቢጥልበት እንኳን የሚያሰጥም ነው። ተከፍሎላቸው ተሻግረው ብሔረ አዛፍ ገብተዋል። ብሔረ እረፍት ማለት ነው። እድሜያቸው 1000 ዘመን ነው ብለው እንደዚሁ ጽፈው አስቀምጠዋል። ስለዚህ አንተ እንደዛ ከሆነ እኮ መግባቱ የተሻለ ነው ማለት ነው። ሊያዋጣ ይችላል ምናልባት። እንግዲህ ወደዛ ዓለም ከሆነ እድሜያቸው 1000 ዓመት ነው ይላል። ዞሲማስ ገብቶ እንዳያቸው እነዛን የኢትዮጵያ ዶክመንት ያስረዳል። ብሔረ አዛፍ ወይም የእረፍት ሀገር ብሎ ይጠቅሳታል። ምን ሊሆን ይችላል? እኛ የምናውቀው ነገር የለም። ግን ያለውን ነገር መረጃ ለተመልካቾቻችን ማቅረብ ይገባል። ክቡራና ክቡራት፣ በባላገሩ ቴሌቪዥን የሚቀርብላችሁ የአንድሮሜዳ የቴሌቪዥን መርሃ ግብራችን ነው። አስገራሚውን የሚያሰጥመን ባህር አልፈው ወደዚህ ዓለም ወደዚያኛው ዓለም ምን በለው ወደዚህ ዓለም ሲሆን ወደዚያኛው ዓለም ወይም ወደ ብሔረ ብፁዓን እንደገቡ ስለነዚህ የተሰወሩ ወይም ዘጠኝ ነገድ ተኩል ኦር 10 ነገዶች የኢትዮጵያ ሊቃውንት በዚህ መልኩ ነው የጻፉት። በተለይ ዓለም አቀፍ የታሪክ አጥኚዎች፣ የቅዱሳት መጻሕፍት ተመራማሪዎች ከክርስቶስ ልደት በፊት 722 ዓመት አስቀድሞ በአሶራውያን የተማረኩት እነዚህ 10 ነገድ ከምርኮ ከተመለሱ በኋላ የት ገቡ እስካሁን እንቆቅልሽ ነው። በመሆኑም አጥኚዎቹ የጠፉ 10 ነገዶች ten lost tribes ይሏቸዋል። ከ37 እስከ 100 ዓመተ ምህረት የነበረው የአይሁድ የታሪክ ተማሪ ጆሴፍ ሴፈስ 10 ነገዶች እስካሁን ከኤፍራጥስ ባሻገር ያሉ ናቸው፣ ቁጥራቸውንም በመገመት የማንችለው እጅግ ብዙዎች ናቸው ብሎ የሚናገር እንትን ያለው የራሱን ግምት አስፍሯል እና እንግዲህ ተሰውረዋል ይላል። ስለዚህ በመሆኑም ቤርሙዳ ትሪያንግል በኢትዮጵያ ባሉ በስነ ፍጥረት የብራና መጻሕፍት ላይ ወደ ተጻፈ ወደ ብሔረ ብፁዓን መሻገሪያውን ወይስ ወደ ብሄሞት ወይስ ወደ ሌዋታን ወይስ ወደ ሌላ ስፍራ ወይስ ቅድም እንደተጠቀሰው ወደ ካል ፍጡራን ዓለም እያሉ ተመልካቾቻችን እንደ ልባቸው ሊመረምሩ ይችላሉ የሚል አንድ ሀሳብ አለኝ። ቤርሙዳ ሲነሳ ሌላው የሚነሳው አስገራሚ ነገር የጥንቱ የአትላንቲክ ድብቅ ስልጣኔን በና ቤርሙዳ ያላቸው ትስስር ነው። ምናልባት እዚህ ላይ ነገር ብንል በጣም አጓጊ ነገር ነው ለተመልካቾቻችን ልናቀርብላቸው የምንችለው። አትላንቲስም ተነስታለች። ቤርሙዳን ስናነሳ አትላንቲስ መነሳቷ ደግሞ በጣም አስገራሚ ነገር ነው። አትላንቲስን ስናነሳ ደግሞ ኢትዮጵያ መነሳቷ ደግሞ ግድ ሊሆን ነው። የግድ ነው የሚያዝ ነገር ስላለው ስለዚህ ከቤርሙዳ ጋር ያለንን ትስስር ብናቀርብላቸው ምን ይመስላል? ጥሩ፣ መልካም። እንግዲህ አትላንቲስ በዚሁ አትላንቲክ ውቅያኖስ ላይ አሁን ካለው በራቀ ሁኔታ እጅግ የሰለጠኑ ሰዎች ይኖሩባት የነበረች ምስጢራዊ ደሴት እንደነበረች በኋላም በደረሰባት ከፍተኛ የተፈጥሮ አደጋ እንደሰጠመች ብዙ የተባለለት ጉዳይ ነው። ስክሪኑ ላይ የሚታየው ነው። እንግዲህ ታዲያ እዚህ ሀሳብ አራማጆች ይህ ስልጣኔ እስካሁን ውቅያኖስ ውስጥ ተደብቆ አለ ነው የሚሉት እና ለተለያየ ምክንያት በተለይ ለሚሰወሩ አውሮፕላኖችና መርከቦች ምክንያት እንደሆነ ያብራራሉ። ምንድነው ያ ስልጣኔ? ከዚሁ ጋር በተያያዘም ሲያብራሩ ትልቅና በአትላንቲክ ስልጣኔ ጊዜ የነበረ በጣም ከፍተኛ ጉልበት ያለው
ክሪስታል የሚባለው ማዕድን አይነት ከቤርሙዳ ባህር ወለል ጥልቀት ውስጥ አለ። ይህ ክሪስታል ደመና በሌለበት ፀሐያማ ቀን የፀሐይ ብርሃን ሲያገኘው ኃይሉን ያገኛል። ከውስጥም የሚወጣው ጨረርም በኤሌክትሪክ የሚሰሩ መሳሪያዎችን ከማወቁም በተጨማሪ ቤርሙዳ ላይ ለሚከሰቱ የመሰወር አደጋዎች ምክንያት ነው ይላሉ እንግዲህ ተመራማሪዎች በሳይንሱ። የአትላንቲስን ስልጣኔ ካነሳን ቅድም እንደጠቀስኩት ታላቁ ሀገራችን ኢትዮጵያን ማንሳታችን ማይቀር ጉዳይ ነው። ምክንያቱም አትላንቲስና ኢትዮጵያ የተሳሰረ ምስጢር አላቸው። ይህም በጣም አስገራሚ ነው። ይፋ እናድርገው እንዴ? ለግድ ነው። ግድ የለም፣ ሌላ ጊዜ እናቅርበው። እስካሁን ይሻላቸዋል። ሰርፕራይዝ እንዳይሆንባቸው። ክቡራን ተመልካቾቻችን አስገራሚ ነገር ልነግራችሁ ነው። ተዘጋጁ፣ ማስታወሻችሁን ያዙ። በተለይ ደግሞ ቅድም የቤርሙዳ ትሪያንግል አካባቢ ስላለው ስለመሰወር ጉዳይ እዛ ውስጥ ያለው ከፍተኛ የከበረ ማዕድን እስካሁን ያጥበብ ስላለ ይሰውራቸዋል የሚል ነው እና አትላንቲስ ምንድናት? የት ነበረች? ፕሌቶ ስላነሳው ጉዳይ የሆነ ነገር ብንላቸው መልካም ነው። እስቲ አንዳንድ ነገር ንገራቸው።